ሰላም ውዶቼ እንኳን ወደ ሳራ ላይፍ ስታይል ዩቲዩብ ቻናል በሰላም መጣችሁ። እንግዲህ አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደ ቤት መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ ሌግዠሪ ባግ እናወራለን። በጣም ነው የምወደው ቦርሳና ጫማ። እንደገና ደግሞ እንደዚህ ዛሬ እንደምታዩት ዲአይዋይ በማድረግ በጣም በቀላሉ በትንሽ ብር ቤታችን እንዴት ቀየር አድርገን ማሳመር እንችላለን እሱንም እናረጋለን። እንግዲህ እንደዚህ አይነት ነገሮችን የምትወዱ ሰዎች ካላችሁ ቤቱን ትወዱታላችሁ ብዬ ተስፋ አድርጋለሁ። ሰብስክራይብ እያደረጋችሁ ቤተሰብ ሁኑ እላለሁኝ። ከኔ ጋር ደግሞ እስካሁን ድረስ እያበረታችሁኝ ያላችሁ ውዶች እንኳን በሰላም መጣችሁ። ዛሬ እንግዲህ ርዕሴ ላይ እንደገለጽኩት በቀላሉ እንዴት አድርገን ቤታችን እናሳምራለን እሱን እናያለን። እዚህ ጋር የምታዩትን ጎልድ ቬሱን ነው እንግዲህ መቀየር የፈለኩት። ለሶስተኛ ጊዜ ነው መቀየረው። እንደምታዩት ጎልድ ነበረ፣ ከዚህ በፊት ደግሞ ሌላ ከለር ነበረ። የማረገው ፈርኒቸር እና የማረገው ዲኮር ይለየዋል ማለት ነው። አንዳንድ ጊዜ የምፈልገውን አይነት ጎልዱን ስጠቀምበት ነበር። አሁን ደግሞ ወደ ጥቁር እየሄድኩኝ ነው። አንዳንድ ነገሮች እንደምታዩት ሳሎኔ ላይ ጥቁር ነገር እያደረኩት እቀይራለሁ በየተለያየ ጊዜ ማለት ነው። በቀላሉም ዲአይዋይስ ማድረግ ስለምችል እንደገና ቀየር ማድረግ እወዳለሁ። እሱን ነው የምናደርገው። $2 ባልሞላ ውስጥ በጣም የሚያምር ቬስ እንግዲህ እንሰራለን ማለት ነው። ከኔ ጋር ሁኑ እስከዛ። አያችሁት? እንደምታዩት እንግዲህ በደንብ አጸዳውና ከናንተ ጋር ያወራሁኝ ለመቀባት ፈልጌ ነበረ። አሁን ያለፈው ቪዲዮ እንዳያችሁት ድምጽ በጣም አለ። ልጄ ከኔ ጋር ነው ያለው። ቲቪም ስለከፈትኩለት እሱን ደግሞ ከዘጋሁት ያጀኝ ስለሚለኝ ድምጹንም ጨመር ማድረግ አለብኝ ማለት ነው ወደኔ እንዳይ። ለዛ ነው እንግዲህ ይሄንን ኤክስፕሌን ማድረግላችሁ። በአጠቃላይ ቀለሙን ነው በቃ መቀባው፣ ምንም ማረጋው ነገር የለም። እንግዲህ ውዶች እንዳያችሁት ይሄኛው ሁለተኛው ሌየር ላይ እንደዚህ ሆነ ማለት ነው። ወፈር ያለ ስለሆነ ቀለሙ 2 ሌየር ይበቃዋል ማለት ነው። እንግዲህ እናንተ ደግሞ ስትጠቀሙ የምትጠቀሙበት ማቴሪያልም ሊወስነው ስለሚችል እያያችሁ ማለት ነው። እኔ ግን አሁን የምፈልገውን አይነት ጥቁር ከለር ስለሰጠኝ በሁለተኛ ሌየር ትቸዋለሁ ማለት ነው። ሌላው ደግሞ እዚህ ጋር ጎልዶችን እነዚህ ቅርጽ ያላቸውን ነገር ሞር በቃ ጎልድ ዲቴል ያለው በጥቁር እንዲሆን ስለፈለኩኝ ሁሉም ነገር ለፐርፐዝ ነው የምሰራው። የበለጠ ያምራል ብዬ ስላሰብኩኝ አስቀርቸዋለሁ ማለት ነው። ሙሉ በሙሉ ፔንት አድርጌው ነበረ ጎልዱን እንዳያችሁት ማለት ነው። ይሄኛውን ግን ለምን ለጎልዱ ያምር ነበር ከመጀመሪያው ማለት ብዬ ስላሰብኩኝ አሁን ግን እነዚህን ማለት ነው ቀስ እያደረኩ በብረሽ ስለሆነ የምጠቀመው እና ከነካብኝ ልክ እንደምታዩት እንደዚህ በቀላሉ ዋይፕ እያደረኩ ማለት ነው ወት በሆነ ነገር ማለት ነው። እንግዲህ ዋይፕ እያደረኩኝ ወዲያው ሳይደርቅ የምታረጉት ከሆነ አይይዝባችሁም ከለሩ። እንደዛ እያደረኩኝ ግን እናንተ እንደምቾታችሁ ማለት ነው። ስፔሻሊ ደግሞ ስፕሬይ ፔንት የምትጠቀሙ ከሆነ ግዴታ መሸፈን አለባችሁ ስፕሬይ ስለምታረጉት። ይሄን ግን በብረሽ ስለሆነ የምጠቀመው በጣም ተጠንቅቄ ስለሆነ መሸፈኑ ሌላ ኤክስትራ ስራ ያረግብኛል ብዬ ነው። ግን እናንተ ስትሰሩ ኮምፎርት እንደሚያረጋችሁ ማለት ትችላላችሁ። ሌላው እንግዲህ በቃ ከሳይድም አስቀምጥላችኋለሁ በጣም የሚያማምሩ ሌክዠሪ ቬስ፣ በጣም የሚያማምሩ ምን ያህል ውድ እንደሆኑ ስፔሻሊ የኔን የሚመስሉ
እና ያንን ሁሉ ነው ሴቭ ያደረኩት። ይሄ ግን ከ1 እስከ $2 ነው የፈጀብኝ ማለት ለቀለሙ ብቻ ማለት ነው ያውቃው ስለሚኖራችሁ ብዬ ስለማስብ እና ብዙ ጊዜ የተጠቀምንበት እቃን ሌላ ከመንቀየር ከለሮችን በቀላሉ እንዲ በ2 ብር በ1 ብር በ3 ብር እየቀየርን እንደምንፈልገው ይሄ እንደነገርኳችሁ 3ኛ ከለሩ ነው እውነት ለመናገር ማለት ነው የቀየርኩት ማለት ነው እንደ ሙዴ ነው በቃ እንደምፈልገው ስታይል አዲስ መግዛት አልፈልግምና ስፔሻሊ እንደዛ አይነት ዲዛይን ያለው የምትፈልጉ ከሆነ ማለትና ብቻ ደበር ሲያረጋችሁ በቀላሉ መቀየር ትችላላችሁ እናንተም ስለሆነ የምትሰሩት እሱን ለማሳየት ነውና ብርም ደግሞ ሴቭ ታደርጋላችሁ እና ይሄንን ይመስላል አይ ሆፕ ያምራል ብዬ አስባለሁኝ እኔ ግን በጣም ወድጄዋለሁ እንግዲህ በደንብ ደግሞ ጠረጴዛዎችን ሴት አፕ አድርጌ ዳይኒንግ አካባቢ ስለሆነ የምትቀመጠው ትንሽ ባራለችኝ እዛች ጋር ነው ማስቀምጣትና ለዛ ስለሆነ የፈለኩት ዳይኒንግ ቴብሌንም ማች የሚያደርግ ነገር ካንድልስ ማብሪያ ማስቀመጫለኝ ከሱ ጋር እንግዲህ ሴት አፕ አድርጌ አሳያችኋለሁኝ እንደወደዳችሁ ተስፋ አደርጋለሁኝ ጨርሻለሁ እንግዲህ ደርቋል እንዳያችሁት ቀን ላይ ነበር መቀባት የጀመርኩት አሁን እስኪ ደርቅ ድረስ ተጠብቀው መሽቷል ጨለማ የፀሐይ ብርሃን ቢኖረው ደስ ይል ነበር አሁን ሴት አፕ ላረግ ነው ቴብሌን ማለት ነው ያ እና ብላክ እና ነጭ ያ ብላክ and gold ብላክ and ነጭ ነገር ነው የፈለኩት ማለት ነው በአብዛኛው ቃዎች እንደዛ እየሆኑ ነው ያ በየጊዜው እንደምታውቁት ስለምቀየር አሁን እንደዛ ለማድረግ ስለፈለኩኝ ይሄ ቴብሉን ስከርት ቀይሬዋለሁ ያ ይሄንን ይመስላል በደንብ እንድታዩት ስለፈለኩኝ ነው እንዴት አድርጌ ከቴብሉ ጋር ሴት አፕ እንዳደረኩት ሌላው ደግሞ እንግዲህ እንደምታዩት ጨልሟል አሁን በማታ በጣም አያምርም መጋረጃ ሳይኖር ቢኖረው የበለጠ ያምራል ብዬ አስባለሁኝ ግን ሁለቱን አንስቼ ነበር ከዚህ በፊት አሁን ደግሞ መሃል ላይ ያለውን አክቹአሊ በጠቅላላ ቤት ውስጥ ያለው መጋረጃ አንስቻለሁ ሳሎኔ ላይ ማለት ነው ለምን መባ እንደምታውቁት ትንሽ ልጅ ነው ከስሩ ነው በጣም ይስበዋልና አንድ ቀን ይወድቅበታል ብዬ ስላሰብኩኝ ላይ ያለው መያዣው ደግሞ ብርጭቆ ነገር ስለሆነ ሊመታው ይችላል በሚል ማለት ነው እና ትንሽ ሞር ሴፍቲው ላይ ነው እንግዲህ የልጅ እናት ስትሆኑ መታሰቡትና እሱን አንስቻለሁ እንዳይጎዳው አንድ ቀን ቢወድቅበት ብዬ ቢኖረው ያምር ነበር ግን በጨለማ ብዙም አያምርም በቀን ላይ ቀርጬ በሚቀጥለው ቀን እዚህ ላይ ቪዲዮን አስቀምጥና እንግዲህ ቀን ላይ ደግሞ ምን እንደሚመስል አሳያችኋለሁ ይሄንን ይመስላል እንግዲህ ከዛ ጋር ማች እንዲያደርግ ነው መጀመሪያ ቴብሉን እንደዛ በጥቁርና በጎልድ ሴትአፕ ያደረኩት ማለት ነው ከዚህ ጋር እንዲሆን ስለፈለኩኝ በብዛኛው ቦታ ላይ አለ አሁን ሳሎኔ ላይ ባለፈው እንዳሳያችሁ ጥቁር ያለበት የሻማ ማብሪያዎች በብዛት አሉኝ እና አድርጌዋለሁ ማለት ነው እንደዚህ አድርጌ ማች ጥቁር ነገር ደስ ይለኛል ስፔሻሊ ደግሞ ጎልድ ዲቴል ሲኖር ደግሞ የበለጠ ያምራል ብዬ አስባለሁኝ እንግዲህ በጣም ያምራል ብዬ አስባለሁ እንዳየሁት እንዳሳየዋችሁ አይነት ሆኖልኛል ብዬ ለኔ አስባለሁ ትልቁ ነገር ግን ምንድነው እናንተ የምትፈልጉትን ነገር በቀላሉ ማድረግ ይቻላል ቤት ለማለት ነው ከኔ የተሻለም ደግሞ ተሰራላችሁ ብዬ ተስፋ አድርጋለሁኝ ጀስት አይዲያ ነው ሼር ማድረግ የፈለኩት ይሄንን ይመስላል የምወደውን ነገር በጣም በቀላሉ ባለኝ እቃ ሰርቼ የምፈልገውን ነገር እንዳያችሁት በጣም የወደድኩት ኦንላይን ላይ ሌክዠሪ ቬስ አለ በጣም ኤክስፔንሲቭ ነው እንግዲህ በዛን ያህል እኔ አልገዛምና እስኪ እንደዛ አድርጌ ግን አስመስዬ መስራት ከቻልኩ ብዬ ነበር የተዋጣልኝ ይመስለኛል ምን ታስባላችሁ እስኪ አስተያየት መስጠት ይቻላል ኮሜንት አድርጋችሁ እስቲ ግለጹልኝ የምታስቡትን ነገር እኔ ወድጄዋለሁ አይሆን ትወዱታላችሁ ብዬ ተስፋ አደርጋለሁኝ ይሄንን ይመስላል ዛሬ እንግዲህ ዲአይዋይ ነው ያደረኩላችሁ በሚቀጥለው መስታወት ራሴን አየሁ በሚቀጥለው ጊዜ እንግዲህ እስክንገናኝ ድረስ ውዶችዬ ባለንም በሌለን ነገር ሁሉ እግዚአብሔርና መስጋኝ እንላለሁኝ መልካም ጊዜ መልካም ሳምንት ቸርን ሰንብት ባይ